ሰላም ለእናንተ ይሁን ቅዱሳን ነጋንዚኒ ፈተቁልቁሉኒ የእግዚአብሔር ጸጋ ያብዛላችሁ ይያን አያኒ ዋቀየሲኒ ሆባየቱ ጀቹራን የዛሬውን ፕሮግራም እንጀምራለን ሰገንታ ከኛ ጉያራን ይጀልቃ በተራው ስፍራ ያላችሁ ወገኖች ዶድ ዳገራ ከንጀርተም ብሮኒከኝ በተራው ኔታ ውስጥ ያላችሁ አላ ዳገራ ከይሶር ጅርተም የእግዚአብሔር ጸጋ ያብዛላችሁ አያኒ ዋቀየሲኒ ቲፋባየቱ የክርስቶስ ኢየሱስ ሰላም ኮላችሁ ጋር ይሁን ነጋን ክርስቶስ ኢየሱስ እንደከሰን ዶጋታው ኢየሱስ ክርስቶስ ኢየሱስ ክርስቶስ ተናንትና ዛሬም ከለሰ ሰራስ እስከ ለዘላለም በራማ በራቲ ያው ነው እሱ ማራ እርሱ አልፋና ኦሜጋ ነው እኔ ሰጀርቀባ ሰቅማቲ የእምነታችን ሐዋርያና ሊቀ ካህን ነው እኔ አመንቲ ከኛ ፍሰራበታ ክብር ለእግዚአብሔር ይሁን ዋቀይ ፍልፍነተው ስለዚህ ካናፊስ ጸልየን ካረነቱዩ ወደ ቃሉ እንሄዳለን ገረድብ ዋቀዩ ደም እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ክርስቶስ ስም ተባረክ ስለዚህ ሰዓትና ጊዜ እናመሰግናለን ወይሮ ከናፍ ደው ከናፍ ገረንስ ይፈተው አሜን ያስተምራቸው ዘንድ መልካም መንፈስን ሰጣቸው ተብሎ እንደተጻፈ የሚያስተምረን መልካሙ ያንተ መንፈስ በኢየሱስ ስም ሰጠን አሜን አፎሪኬ ከኑቨርሲስ ኦፍ ሲካረና አሜን አፎሪኬ ሰገንታ ከናሚደሱ አሜን ማቃይሱሲን አፎሪኬ ድዋን ኡልፍና አርገቱ አሜን በጌታ በኢየሱስ ስም ተናገረን አሜን መንፈስ ቅዱስ ሆይ ተናገረን አሜን ለሰሙም ለተናገሩም የሚያስፈልግ ያንተ ጸጋ በኢየሱስ ስም ይለቀቅ አሜን ካንዱ ወረዱ በኑፍ ወረአጌ ፈተንም ከንገርጋሩ ከንፈየዱ አፎሪኬ ድበንኬ ኑርሃርፍ አሜን ማቃይሱሲን አያንኬ ገረከኛሎፍ አሜን አፎራኬ ኑጎልቦብ ሰገሌኬ ኑጎልቦብ ጀቸኬ ኑጎልቦብ አሜን ኑገርጋረት አሜን ገገሳከኛተ አሜን ማቃሰት ንጃለተ ክርስቶስ ኢየሱስተ አሜን አሜን የእግዚአብሔር ስም ብሩክሹን አካን ዋቀዮ ከኔ ቢፋማያቶ የገባችሁ የክርስቶስ ኢየሱስ ሰላም ከናንተ ጋር ይሁን ወር ሰንታኔ ነጋን ክርስቶስ ኢየሱስ ሲኔ ወጅኔ ናቶ ዛሬ የምናየው የእግዚአብሔር ቃል የሚገኘው አረከኑ ይላሉ ድብን ዋቀዮ ወድን ይተርገም በትንቢተ ኢሳያስ ራጅቻ ኢሳያስ ምራፍ 40 ከቁጥር 27 እስከ 31 ያለው ነው በቆና አፍርተማ ነኮሰደሚ ተባቲ አመሰደሚ ተቆጥ The book of the prophet Isaiah chapter 40 verse 27 through 31 በጌታ በኢየሱስ ስም አነባለሁ ያዕቆብ ሆይ እስራኤልም ሆይ መንገዴ ከእግዚአብሔር ተሰውራለች ፍርደም ከአምላኬ አልፋለች ለምን ትላለህ ለምንስ እንዴት ትናገራለህ አላወቅህምን አልሰማህምን እግዚአብሔር የዘላለም አምላክ የምድርም ዳርቻ ፈጣሪ ነው አይደክምም አይታክትም ማስተዋሉም አይመረመርም ለደካማ ኃይልን ይሰጣል ጉልበት ለሌለውም ብርታትን ይጨምራል ብላቴኖች ይደክማሉ ይታክቱማል ጎበዝታትም ፈጽሞ ይወርቃሉ እግዚአብሔርን በመተማመን የምጠባበቁ ግን ኃይላቸውን ያድሳሉ እንደ ንስር በክንፍ ይወጣሉ ይሮጣሉ አይታክቱም ይሄዳሉ አይደክሙም ላል ኦሮም ፋንስን እንደብሳ መጻፋ ኢሳያስ ራጅቻ በቆና አፍርተማ ለኮብሰል ደሚ ተኮ ለኮብሰል ደሚ ተርባ አንገሰል ደሚ ተኮቲ መቃ ኢየሱስ ክርስቶስን ነንዱብስ ያ ያዕቆብ ያ እስራኤል ከራንኮ ዋቀዮ ዱራ ሂንኖኮት ፍርድንኮስ ዋቀዮኮ ብረት አናፍ እንናለምነ ጀተ ማልብዱበታ ማልፊስ ኮመጣ አቲ እንበግነረ ነገኘረስ ነገኘስረ ዋቀዮ ጎፍታ በረበራን ጅራታዳ እሰጉቱማ በየለፋው ሜዳ እንኒ ህሙሩቁ እንደጠቡ ወበናንሳስ ነምኒ ቆሬብራ እንገው እን ወረደደበኒፊ ሁምነንከን ወራንጎን ቀምኔፍስ ጀብነንከና
ijoollonni dadhabu hin muruqus dargaggoonni gufatanii hin kufu warri waaqayyoon abdiidhaan eeggatan garuu humni isaanii hin aarfamu akka ijoo biraas baalleedhaan ol hin ka'u hin fiigu garuu hin dadhabani hin adeemu garuu hin muluqanii jedha sagalee waaqayyoo. በዚህ ስፍራ እግዚአብሔር ነብዩ ኢሳያስ ዶካናት ራጅቺ ኢሳያስ ያው ኢሳያስ ማለት እግዚአብሔር ያድናል ማለት ነው። ኢሳያስ ጀቹን ይዋቀየኒ ፈይሳ ጀቹ እግዚአብሔር በረጅምና ከፍ ባለ ዙፋን ላይ በምዕራፍ 6 ላይ ኢሳያስ 6 ላይ እንደምናይ ከቁጥር 1 ጀምሮ እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ያየ ነብይ ነበር። ቦቆና ጃራቲ ዋቀዩ ልከይቴ ሶሳሰ ጉዳር ኢቶኒታው ካነርጌ ራጂ አከሲቱ ኢሳያስ ካናፍርቶቹ አንደበቱ በኢሳት ጉጠተ ተናካሰው ነበር። ኢሳያስ አቫንሳ አብዳን ካንቶ ካሜቱ ኢሳያስ ማለት እግዚአብሔር ያድናል ማለት ነው። ኢሳያስ ጀቾኒ ዋቀዮኒ ፈይሳ ጀቾ አሜን አሜን እግዚአብሔር ያድናል ዋቀዮኒ ፈይሳ የምናመልኮ አምላክ ዋግኔ ዋቀፈን የሚያድን አምላክ ነው። ዋቀፈይሱ አዳኝ ነው። ፈይሳ ስሙ አዳኝ ነው። አቃንዛ ፈይሳ ዝም ብሎ ከንደብርቶ አምላክ ብቻ አይደለም። ጣል ማጀረ ጀባዱ ዋድዋምቲ አዳኝ ነው። ፈይሳ እርሱ ንጉሳችን ነው ያድነና ይላል። እንኒ ሞቲ ከኛን ፈይሳስ ጀ ከብር ለእግዚአብሔር ይሁን ዋቀየ ወልፈናቶ። በዚህ ስፍራ ላይ ስለ ኢሳያስ ስለ ያዕቆብና ስለ እስራኤል ህዝቦች እናገራለን። እዶ ካናቲ ወይ ያዕቆብ ፊ ሰባ እስራኤል ኒዱበት እግዚአብሔር ህዝቡን በቁል ምጫ መጣራ አምላክ ነው። ዋቀዮ ሰባሳ መቀመረቱራን ከዋሙዳ ሁልጊዜ እግዚአብሔር ለፈጠራቸው ሰዎች ለራሱ ለሆኑ ሰዎች የሚራራ አምላክ ነው። የሮንዱማ ዋቀዮ ካኒ ኡሜ ካንግራላ ፉፊዳ የፈጠራታት ሁሉ አባት ነው እግዚአብሔር። ዋቃ ወማማውን ዱማ አባቴ ነው ዋቀዮ። እግዚአብሔር ምድርን ይቆጣጣራል። ዋቀዮ በየለፋከና ኒ ዱምፋታ እኛን በሚቆጣጠሩ በርሱ አይኖች ፊት ነገሮች ሁሉ የተራቆቱ ናቸው ይላል የእግዚአብሔር ቃል። ኒ በየለፋከና ካኒ ኑ ካኑ ተአቱ ዋንቲውንም ተሳ ይጀሳድረጀ ለዛ ነው ስለ ያዕቆብ እስራኤል ቅሬታ እንደነበር ያዕቆብ እስራኤል በእግዚአብሔር ላይ ቅሬታ እንደነበር ቅሬታውን ያስተዋቅ ነበር። ካናፊ ያዕቆብ እስራኤል ዋቀየ ድረት አፍቴ ቆረጣን ዋቀየ ንበታታ የመለክታችን ሬስ ማታዱሬን ጉያራ እግዚአብሔርን በመተማመን የምትጠባበቁ ዋቀየን እክቹራን ወሪ እገን ኃይላችሁን አድሳለሁ ብሎ ነው። ኡምኒሳኒ ሂናሪፋ መሰጀሩዳ በዛ ነው። በዚህ ስፍራ ላይ ወደዚህ መልእክት ሳንሄድ በፊት እዶ ካናቲግራ እርግቻተቱ እንደምንድሮ ያዕቆብ እስራኤል ለእግዚአብሔር ቅሬታ ያሰማ እንደነበር ነብዩ ይናገር ነበር። ያዕቆብ እስራኤል ሀፍቴ ካዋቀዩ ታውዛኒ ራጅችን ልበታተ እንደዚህ አለ አከሰደ። ያዕቆብ እንዴት ነው እግዚአብሔርን ኮምፕሌን የሚያደርገው ወይ ደግሞ ቅሬታ የሚያሰማው? ያዕቆብ ማሊድ አፊ ኮምፕሌን ይከንጉርዮ ግንሞ ኮሜ ካንኮሜ እሱ ያዕቆብ እስራኤል ሆይ ይላል። ያዕቆብ እስራኤል ጀ መንገዴ ከእግዚአብሔር ተሰውራለች ካራንቆ ዋቀይድራሮ ከቴራ ፍርድም ከአምላኬ አልፋለች ፍርድን ኮስ ዋቀይ ቡከዴ ያዕቆብ እስራኤል ምን አለ? ያዕቆብ እስራኤል የኔ ፍርድ አለ ፍርድንኮ ከእግዚአብሔር አቅም በላይ ነው አለ። ሁኖ ዋቀዮ ኦል እግዚአብሔር እኔን ፍርድ መፍረድ አልቻለም አለ። ዋቀዮ ሆነ ፍራዱ እንደንደኝ የኔ ፍርድ ፍርድ እኔ የምፈልጎ ፍርድ ሙርቶን በርባዱ ከእግዚአብሔር አቅም በላይ ነው እያለ ነበር። ሁኖ ዋቀዮ ኦል ጀዴ ትይድበታቱ እንደዚህ ብሎ ቅሬታ ያሰማ ነበር። አከስ ጀዴ ትዩ ኮሜዲ እየሰጠ እግዚአብሔር ግን ዋቀዮ ገሩ
መንገዴ ከእግዚአብሔር ከኔ ተሰውራለች ከእግዚአብሔር ተሰውራለች ለምን ትላለህ አለ ዋቀዮ ከራንኮ ዋቀዮ ድራር ኮቴራ ማለት ጀታ መቼም ሰው ግራ ሲጋባ ምድረ በዳው ስኖር ነምኒ ጋይሮ ለፎና ከሰ ጅራት ሮ ገረው ላሉ ሰው ባለመከናውን ሲጓዝ ነምኒ ጋይሮ ዋንቶኮ ፊታምቦምሳ አቡኬ ስግነኛ ከሲ ከሰ ሮ ጅራት ሰው በችግሩ ስኖር ነምኒ ረክነ ከሰ የሙ ጅራት ሰው በመከራው ስኖር ነምኒ ረክነ ከሰ የሙ ሁልጊዜ እንደዚህ አይነት ነገር ያስባል ይሮንዱ ማዋና ከሲ ያድ እግዚአብሔር ግን ዋቀዮ ገሩ ለምን እንዴት ላለ ያለ ነበር ማሊፈ ከሰ ታጀደ ለምን እንዴት እናገራለ ያለ ነበር ማሊፈ ከሰ ትድባ ታጀደ አላወክምን ቤቱ አላወክምን ቤቱ አልሰማምን እነገኘ እግዚአብሔር ምንድነው አለ ዋቀዮ ማልጀደ የዘላለም አምላክ ነው አለ ዋቀዮ ዋቀ በረበራቴ ይጀደ አንተ የምታመልከው አምላክ አለ ዋቀቲ ዋቀስቶ ይጀደ በአንድ ጊዜ ታይቶ የምጠፋ ሳይሆን እግሮ እረቶ ከፈርገሚ ከመበደቱን ታይን ዘላለማዊ አምላክ ነው አለ ዋቀ በረበራቴ ይጀደ ስለዚህ እንደዚህ መናገር የለብህም አለ ካናፊስካ ከስትርበቹን ጋር እኔን አላወክም ነው ያለ ካና እንቤቱ ይጀደ ዛሬ ወገኖቼ አራስ ፕሮቶኮ የምናመልኮ አምላክ ዘላለማዊ አምላክ ነው ዋቅን ዋቀፈን ዋቀበረበራቲ ኤቨርላስቲንግ ፋዘር አባ በረበራ የዘላለም አምላክ ነው ዋቀበረበራቲ ዘላለማዊ አምላክ ነው ዋቀበረበራቲ የእግዚአብሔር ዘመናት ቁጥራላቸው በሪ ዋቀዮ ለኮብሰንቀ የኛ የዘመናችን እድሜ በሪ ኡሙሪኬኛ የኛ እድሜ ወይም ደሞ ዘመናችን ኡሙሪኬኛው ግን በሪኬኛ አጭር ወይም ደሞ በቁጥር የተቀጠሩ በቁጥር የታወቁ ናቸው ገባባ ዮካኒ ማለት ለኮብሳን ካንካ ማኒጣ የእግዚአብሔር ዘመን ግን በሪ ዋቀዮ ገሩ የእግዚአብሔር ዘመን ግን በሪ ዋቀዮ ገሩ ተቆጥሮ አልቀም ለካሜን ነው ከብለ እግዚአብሔር ይሁን ዋቀዮ ቲሙልፍና ታ የእግዚአብሔር ዘመን በሪ ዋቀዮ ተቆጥሮ አልቀም ለካሜን ነው የእግዚአብሔር ዘመናት በሪ ዋቀዮዳ ተቆጥሮ አልቀም ለካሜን ነው የእግዚአብሔር ዘመን ማን ያቃላው በሪ ዋቀዮ ማለት በቃ 4 ቢሊዮን ነው ቢሊዮን ይዳ 10 ቢሊዮን አመት ነው 10 ቢሊዮን አመት ነው ቢሊዮን ቁራኔ በጣም ምገርማችሁ ማለት ነው ባየዋስን ነው የእግዚአብሔርን ዘመን ቆጥሮ ምድርስ ማንንም የለም ፕሮዋቀዮ ነው ምለካይ ብርገው እንደንደው ዘላለማዊ አምላክ ነው ዋቀ ፕሮበራ ኃይለኛ አምላክ ነው ዋቀ ጀባር የምናመልከው አምላክ ዋቅን ይዋቀስን አልተገለጠልን ምን እንጂ ምትሙለን ማለት ዘላለማዊ አምላክ ነው ዋቀ ፕሮበራቲ ከዘላለም እስከ ዘላለም በራማ ፕሮበራቲ ከዘላለም እስከ ዘላለም የምኖር ነው በራማ ፕሮበራቲ ስጅራ ዘላለማዊ አምላክ ነው ዋቀ ፕሮበራቲ ግዛዊ አምላክ አይደለም ዋቀ ይሮሚቲ እርሱ ዘላለም አምላክ ነው። እኒ ዋቃ በራ ከዘላለም እስከ ዘላለም በራ አማበራቲ የድሚው ብዛት ባይኑ ሞሪሳቲ የዘመኑ ብዛት በርሳ ባይኑ ባይራሳ ማንንም ቆጥሮ አይጨርስም። የኛም ትልልካ ይብረገው እንደንደው ከአምሮአችን በላይ ነው። ሰሙገኛ ወሊዳ ለማሰብ ያዳግታል። ያዱ አፍ እንደንቃ ለማውቅ ራሱ ያዳግታል። በየጉድ አሁን መደንቃ እግዚአብሔር ዘላለማዊ አምላክ ነው አለ። ዋቀዮ ዋቀ በራራቲ ጀዴ እግዚአብሔር ዋቀዮ የዘላለም አምላክ ዋቀበረበራ የምድር ዳርቻ ፈጣሪ ነው አለ። ዋቃ ለምን እንደ መንገዴ ከነ ተሰውራለች ትላለህ ይላል። ዋቃ ዋቃ ሰለፋ ኡሜዳ አንተ ዘይ ማሪፍ ካራንኮ የኛ መንገድ እኮ ካራንኮ ነዱራ ሮካቴ ከትምህርት ቤት ወደ ቤታችን ካራንኬኛ ባነበርም ሰራ ገረበና ከስራ ቦታ ወደ ቤታችን ሊሆን ይችላል። ለፎጂ ረገረመና አንዱ ቦታ ወደ ሌላ ቦታ ሊሆን ይችላል። እንደ ተቆራ ጋር እንደ ተቆተው አንዱ ስቴት ወደ ሌላ ስቴት ሊሆን ይችላል። ስቴት ይላል ግን ስቴት ተውደንዳ ከአንዱ ሀገር ወደ ሌላ ሀገር ሊሆን ይችላል። በየ ተቆራ ጋር በየ ተቆተው ደንዳ እግዚአብሔር ግን ዋቀዮ ገሩ ከዛ አልፎ ይሰረደ ባርፋቴ የምድር ዳርቻ ፈጣሪ ነው። ዋቃ ለፋ ኡማ ለፋ ዳሪ ለፋ ዋቃ ዳሪ ለፋ አንዳራ ለፋ ዋቃ አንዳራ ለፋ ኡሜ ጀጨ እግዚአብሔር ዋቀዮ የምድር ዳርቻ ፈጣሪ ነው አለ። ዋቃ እንዳረ ለፋ ኡሜዳ አጀ ከበለ እግዚአብሔር ይሁን ዋቀዮ ቲፍልፍና ተው ከበለ እግዚአብሔር ይሁን ዋቀዮ ሁልፍና ተው አይደክምም እንደጠፍ
እኛ ሁላችን እንደክማለን ነው እንዲቀኝ እንድደም ነው እንኳን ስራ መስራት አይደለም ወጀጀቹ ምቴቲ ቴሌቪዥን ራሱ ካየ እንደክማለን ቴሌቪዥን ማንላ እናላለን እንድደም ነው ትንሽ አይምሮአችን ማሰብ ከጀመረ እንደክማለን ሰሙንገ የጥቆ ያዱ ይልቀምና እንድደም ነው ትንሽ ነገር ራሱ እንደክማለን ነው መጥቆልን እንድደም ነው መተኛት ካበዛ ራሱ ልንደክም ይችላልን ባ እርቦን ለና ባይ ነው እንደደውደለኝ እግዚአብሔር ግን ወቀዩ ገሩ እንደዚህ ይላል አከሰለ አይደክምም እንደደፉ የምናመልከው አምላክ አይደክምም ዋቅን ነው ዋቀስኑ እንደደፉ የምታመልከው አምላክ የማይደክም አምላክ ነው ዋቀት ዋቀስዱ ዋቀ እንደደፍ ነው ድካም የማያውቅ አምላክ ነው ደደብ እንበኩ በሰው ሁሉ ላይ ድካም አለ ነመውን ደረር አብኒጅራ በእግዚአብሔር ዘንድ ግን ፈጽሞ ድካም አይገኝም ዋቀየ ቡከ ገሩ ደደብራ ወተ እንጅሩ ከበር ለእግዚአብሔር ይሁን ዋቀየ ሁልፍነተው አይታክትም ላል እንደጠቡስ ጀራ እንፉ አይደ አይታክትም ላል እግዚአብሔር የማይታክት አምላክ ነው ዋቅን ከኛ ዋቃ እንፍነዳ ሰው በመታከት ይታወቃል ነምኒ ደጠቡራን ሙሉ ቁርአንስ ንበቀም ታካችነት የእግዚአብሔር ባህሪ አይደለም ደጠቡን ከዋቀየው ምት ነፉ ነፉ ነፉን ከዋቀየው ምት ማስተዋሉም አይመረመርም ይላል ወበናንሳስ ቆራታም የእግዚአብሔር ማስተዋል መርምሮ የሚደርስ የለም ወበና ዋቀዮ ነምኒ ሸለገብረገው እንደንደው እንደውም እንኳን የእግዚአብሔርን ቀርቶ ከዋቀዮ ዩሚቲቲ ሰውን ተመራምሮ መድረስ አይደረሰበትም አይደረሰበትም ሸለገብረገው እንደንደው የእግዚአብሔር ማስተዋል አይመረመርም ወበናን ዋቀዮ ዳቆርተም ይብረንጋ ከበለ እግዚአብሔር ይሁን ዋቀዮ ትፍልፍነታው በጣም ይገርማችሁ ባየዋን ዝንብ ለደካማ ኃይልን ሰጣል ይላል ሰደደበውም ነገን ነጀ እግዚአብሔር ደስ ምል በጣም ይገርማችሁ ማለት ነው ዋቀየ ዋን መገመች ይሱ ለደካማ ኃይልን የምሰጥ አምላክ ነው ሰደደበው ሰሙም ነገን ነው ለደካማቹ እግዚአብሔር ኃይልን ሰጣቸዋል ለፈደደብ ዳይት ዋቀየው ነስን ይፍከን ለደካማ ኃይልን የምሰጥ አምላክ ነው ደደባው አፉም ነገን ነው ዋቀየው ደካማውን ጥሎ የማያልፍ አምላክ ነው ደደባ ገቴ ከንደበረው ዋቀየው ይህ ችግረኛ ጮዬ ለምደደባን ቁን እዬ እግዚአብሔርም ሰማው ዋቀየስኒ ዳገይ ከመከራው ሁሉ አዳነው ይላል ረክነሳ ጌታ ሲምባሴ ይላል የጻድቃን መከራቸው ብዙ ነው ይላል ረክኒ ቀጀሎ ታባይ ይረጀላ የጻድቃን መከራቸው ብዙ ነው ይላል ረክኒ ቀጀሎ ታባይ ይረጀላ እግዚአብሔር ግን ከመከራቸው ሁሉ ይታደጋቸው አለ ዋቀየ ገሩ ረክነሳኒ ጌታ ኒባሰ ይላል ታዳጊ አምላክ ነው ዋቀወቹ ደንደው መከራ በእኛ ላይ ሊገና አይችልም ረክኒን ራትማው እንደንደው ገናናው ኢየሱስ ነው ኢየሱስ ከመባረባራቲ እኛ ያገነነው ኢየሱስን ነው ካኑ ኦልካም ነው ኢየሱስ ይዳ በእኛ ለማግነን ያለበት ኢየሱስ ነው ካኑ ራትማው ቀቦ ኢየሱስ ይዳ ከበለ እግዚአብሔር ይሁን ዋቀየቲ ፍልፍናታው ጉልበት ለለለውም ብርታትን ይጨምራ ይላል ኡምና ከን ቀምኔ ፍልጅ ይብነ ደበላፍ ይዳ ይህ እግዚአብሔር ልማድ ነው ኩኒ የእግዚአብሔር ባህሪ ነው ኩኒ አመሉ መዋቀዮቲ ጉልበት ለለለውም ብርታትን ይጨምራል ይላል ሰውም ነንቀብኔ ብለውም ነደበላፍ ይችላል ዛሬ ጉልበት የለኝም አረውም ነንቀብ አቅም የለኝም ብለ የምትናገር ጀብነን ቀቡ ጀተከንድበት እግዚአብሔር ኃይልን ሰጣል ዋቀየውም ነሲፍከን ከብለ እግዚአብሔር ይሁን ዋቀየው ልትነተው እግዚአብሔር ብርታትን ይጨምርልያል ዋቀየው ጀብነሲፍ ደበላ የብርታት መጨመር የሚጀምረው ከእግዚአብሔር ነው ጀብኒ ደበለቹ ደበለቹን ጋር ዋቀየ ቡከ ከብለ እግዚአብሔር ይሁን ዋቀየ ወልፈናተው ብላቴኖች ይደክማሉ ይላል ሙጮሊን ይደደብ አንዳንድ ጊዜ ብላቴኖች የማይደክሙ ይመስሉናል የሮተቆተቆ ሙጮሊ ዋና እንደደብ ነው ተፈቃተ ጉልበታቸው ያላለቀ ይመስሉናል ሙኒሳኒ ዋና ምን ተፈቃተ የእግዚአብሔር ቃል ሲናገር ግቢ ዋቀየ ይሮድበት ብላቴኖች ይደክማሉ ይላል ሙጮሊን ይደደብ ይላል ብላቴኖች ሙጮሊን ይደክማሉ ይደደቡ ይታክቱማል ይሞዱቁ ጎበስታትም እንጀባንስ ፈጽሞ ይወርቃሉ ይላል ራወቴን ቁፋይደ
ታዳ ምን ሊሆን ነው ታዳ የጋማቱ ዛሬ ብላቴኖች ከደከሙ ሙጮሊ ይወደደፈን ጎበስታትም የተባሉት ፈጽሞ ከወደቁ እንጀባረ ጀረመስ ይወደ ከሰው ታዳ ማንቀረ የጋና ሞታራ ማልጠፊ ሽማግሌና ጎልማሳ ብቻ ነው ሽማግሌ ብቻ ነው ቀረ ማለት ነው ጃርሳፊ ደግጎታፊ በእድሜ ያረጁ ሰዎች ብቻ ነው የቀሩት ማለት ነው ኡሙሪ ዳንከኒ ድሎ ማንዱዋ ተፈጭ ነገር ግን አታው ማለት እግዚአብሔርን በመተማመን የምትጠባበቁ ግን ዋቀዩን አብደቹ ዳኑር እገተን እግዚአብሔርን በመተማመን የምትጠባበቁ ዋቀዩን አብደቹ ኑር እገተን ኃይላቸውን ወነሳኒ ያድሳሉ ኒሃረፋት ሁሉም ሰዎች እኮ የኃይል መታደስን አገኙም ነመው እንድምት እኮ ኡምናሃረፋና ነርገት በእግዚአብሔር ዘንድ ኃይላቸው መታደሳቸው ሰዎች ዋቀዩ ቡከቶር ምንሳኒ ያረፋም እግዚአብሔርን በመተማመን የምትጠባበቁ ናቸው ዋቀዩን እከቹዳን ወራብደታኒ እግዚአብሔርን በመተማመን መጠባበቅ ማለት ዋቀዩን አብደቹዳን እከቹዎች ዛሬ ባይሳካልኝ ነገ ይሳካልኛል ማለት ነው አረዮ ፍጣና ወዳባት ቦርፊጣና ባጀ ዛሬ በጨለማ በቀመት ነገ ብርሃን ይሆንልኛል ማለት ነው አረዮ ዱከና ከሰጅራ ቦሪፈና ባጀቹ ዛሬ በራብ ባልፍ ነገ ዛሬ ጥጋብ ይሆንልኛል ማለት ነው እዮ አረን በለኤ ቦሪሞቆፈና የከታጀ ዛሬ በጨለማ መመላለስ ነገ በብርሃን ይሆንልኛል ማለት ነው አረዮ ዱከረገ ጅራ ቦሪፈና ባጀቹ ጨለማን ኢየሱስ ያበራል ማለት ነው ዱከነ ቆዋቀና ኢየሱስ ኢየሱስና ኢየሱስጁ እግዚአብሔርን ቆቅልሽን ፈታል ማለት ነው ዋቀየ ቦኮኒ ካጀቹ ዛሬ ካልመጣ እግዚአብሔር ነገ ይመጣልኛል ማለት ነው አረዮ ድፉዳ ባቴ ዋቀየ ቦርኒ ፈጀቹ እኔ ሁሉ ጊዜ እግዚአብሔርን ተስፋ አደርጋለሁ ማለት ነው አይሮንድ ማዋቀየ ነብዲን ጉረ ዳጀቹ በኤርሚያስ ላይ ራሱ የእግዚአብሔር ቃል ሲናገር ኤርሚያስ ረጥዩ ድብ ይዋቀየ ይሮድበት ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው ይላል ነምኒ ጨሉ መጀለፈ ይስዋቀዮ ዮ አብዲ ጉረቴ ዮ አመነ ዮ የገቴ ጋሪ ደጀ ሰው ዝም ብሎ ነምኒ ጨሉ መሴ ሰው ዝም ብሎ ነምን ጫልሴ የእግዚአብሔርን ማዳን ተስፋ ቢያደርግላል ፈይሱዋ ቀያ ዲዮ አብዲዳዮ የገት ይህ ነገር ይያሳብ መልካም ነው ይላል ኩኒ ያዲ ኩኒ ጋሪ ደጀ ይህም የምናገረው ካነስከንደባቱ ነብዩ ኢሳያስ ነበር ነብዩ ኤርሚያስ ሶሪ ራጅቻ ኤርሚያስ ትሩባቴ ነብዩ ኤርሚያስ ራጅቻ ኤርሚያስ ይህ የሚገኘው በሰቆቃ ኤርሚያስ ላይ ነው ኩኒስ ካነርጋሙ ኤርሚያስ ፋሩ ኤርሚያስ ረቲ እግዚአብሔር ስመ ተመሰገነ ይሁን ካን ዋቀዩ ከኔ ቢፈመያተው እግዚአብሔርን በመተማመን የምትጠባበቁ ዋቀዩን አብደቹ ላይ ገቹን ኃይላቸውን እንዴት ነው የሚያድሱት ሁምነሳን እተብቲና አረፈቱ እንደ ንስር በክንፍ ይወጣሉ ይላል አከጆ ብራት ኮቾራንኮል በጣም ይገርማችሁ ንስር ባየዋን ዝንቡ ጆብራን ካይዋፍ ሁሉ የተለየ ነበር የተለየ ነው ወራ በለሊ አንራዳ አድ ምክንያቱም ሰበብ ንሳ ንስር በጣም ፈጣን ነው ጆብራን ባየር ይፈጣል በጣም ኃይለኛ ነው ባየ ጀባረስ አይኑም ከሩቅ ነው ነገሮችን የምመለከታቸው እጅዛለ በጎጠርጋ ሙሰደ ፈለገው ነገር ይወስዳል ዋንተ ፍረት ወርባዴ ንፍረት በፍጥነት የምስተካከለው የለም አሪት ዳን ለከሰት ፈቀፈም እንጂ ይህ ንስር ጆብራን ምን ያደርጋል መሰላችሁ ማልኩ ደስ ይፈቃል በአማካይ 70 አመት ይኖራል ተብሎ ነው የሚገመተው ትልማማራኒ ወጋጥሮ ባተማጅራ ተጀለመትዩ ካም ከዛውስ ሰከስት እስከ 40 አመት አንጋ ወጋብርተማት 40 አመት ካገለገለ በኋላ ወጋብርተመርጋ ታያጅለ ቦድ እንደገና 30 አመት ለመኖር ኢረዴቤ ወጋ ሶዶማጅራቹራፍ የግድ ታድሶ ያስፈልጋል ሀሪፈሙ ሰበርባችስ ከታደሰ በኋላ ይወደ ሀሪፈሚ ቦድ ከዛ በ አለት ንቃቃት ውስጥ ሆኖ የተላተመ ክንፉ ከተራገፈ በኋላ ኤቭሪቲንግ ጥፍሩ ሁሉ እንዳለ ታድሶ አገኝቶ ነው የምንነሳው አጋቲ ከተራጋቲ ኦፍሬ ቡዳን ሪፌንሰሳ ሚላሳ አንይሳ ቀንሰሳ ቀንሰሳ ቡቅፈቴቲ እናረፋታ ጀቸው 30 አመትን ወጋ ሶድ ከታድሶ በኋላ ኤርጋረት ፈመይ ቡዴ 30 አመትን
Wagga sodom. Endegana yenoral malat no. Debiye jirata ichu. Endegana yi malat? Kone jechun. Egzabarin ba tamamen mitababeku soch? Waqayyo nabdechun ri egetan. Kul gize ende nisir haylachu yetadesal. Kanafu yero hunduma akka jobiratu nisani ni arefam. Zare egzabarin ba tamamen mitababeku soch? Arasi waqayyo abdidan ri egetan. Sila nisir yesabagna aidellem. Waye jobiramti kandubata jiru. Enya rasachin? Ni of makenya. በእግዚአብሔር ላይ ከተታመን ዋቀዩን ረጥዮ አብደነ እግዚአብሔርን በመተማመን ከተጠበቅ ዋቀዩን አብዲራዮ ይገነ ጉልበታችን እንደ ንስር ተታደሳል ኡምኒከኛ አክማጆ ብራትኒ አንደክምም ደጠም ፈጣኖች እንሆናለን ኦራሪ ፈቶታ እኛንም ምቀድመን የለንም ከኑድርሱ እንጂ ሁልጊዜ እግዚአብሔርን መጣባቁ ሰዎች የሮንዱማ ወርሪ ዋቀዩን እገታ የምቀድማቸው ሰው የለም ነምሳኒ ንድርሱ እንጂ ይሮጣሉ ንፊኩ አይታክቱም እንደጠበን ሁልጊዜ እግዚአብሔርን በመታመን የምጠባበቁ ሰዎች የሮን ድማዋቀዩ ነው እግዚአብሔር የማይታክቱ ሰዎች ናቸው ለሞት እንደጠበን ይሄዳሉ ሊደም መቆመለም ያባቹን እንጂ ሁልጊዜ በእግዚአብሔር ላይ የምትደገፍ ነፍስ የሮን ድማልቡን ዋቀዩ ትርከቱ ሁልጊዜ በእግዚአብሔር ላይ ለምትደገፍ ነፍስ የሮን ድማልቡ ዋቀዩ ትርከቱ ሁልጊዜ መሄድ ነው የሮን ድማዴሙ ድካም የሚባል የለም እንደጠብን እንጂ ከእግዚአብሔር ጋር ስንኖር ዋቀዩ ጅኒ ሞታ ከእግዚአብሔር በእግዚአብሔር መንገድ ስንኖር ዋቀራ ዋቀዩ ረየ ሞታ አንደክምም እንደጠም በምድረ በዳ በኩል በመራቸው ጊዜ አልተጠሙምላል ከራ ነፋ ኦናረ ይሮ ገገስ እንደጠም ነው ይጀና ካለትም ውሃ ፈለቀላቸው ይላል ዳጋከ ሳብ ሻምፑ ቡርቅ ሲሰብ ይላል እግዚአብሔር በጣም ድንቅ እና ታምራት አምላክ ነው የድንቅ እና ታምራት አምላክ ነው ዋቀዩ ዋቀ ድንቂት ምድረበዳቸውን እንደ ኤደን ገነት ያደርግላቸው ነበር ለፈሳኒ ኦናሳኒዳ አኩማ ገነታ ጉራትረ ከምን ለእግዚአብሔር ይሁን ዋቀዩ ፍልፍነተው የቀድሞውን ነገር አታስቡ ብሎ ይናገራል ኢሰድራኒ ያዲና የፊተኛውን ነገር አታስተውሉ ይያለ ነው ሰድራኒ ወራሲ ያደትና እንሆ አዲስ ነገር ያደርጋል ይላል አኒ ዋን ሃራንጎዳ እርሱም አሁን ይበቅላል እንዴስ ማማው ይበቅላ እናንተ ማታውቁት ምን እስሪን ቤተኒ በመድረበዳ መንገድን ከራ ለፎና ገሰ ከራ በበራ ወንዞችን አደርጋለሁ ብሎ ይናገራል ገሞጂ ገሰ ከራ በበራ ወንዞችን አደርጋለሁ ገሞጂ ገሰ ብሻን ክብር ለእግዚአብሔር ይሁን ወቀየ ፍልፍናተው ኢየሱስ ክርስቶስ ጌታ ነው ኢየሱስ ክርስቶስ ጎፍታ የደከሙ እጆችን አበርቱ የሚል እግዚአብሔር ነው አርከደጠቤ ጀቤሳ ከንጅልዋ ይላሉ ጉልበቶችን የሚያጸና እግዚአብሔር ነው ሚለሙሩቄ ከንጀቤሷ ቀየረ የደከሙ እጆችን አበርቱ ብሎ ጅርበለጠቤ ጀቤሳ ጀደ ይላሉ ጉልበቶችን አጽኑ ብሎ ጅርበላፌ ጀቤሳ ጀደ እግዚአብሔር ህዝቡን አታክቱም ዋቀዩ ሰበሳ እንደጠብሲሱ ከብለ እግዚአብሔር ይሁን ዋቀዩ ፍልፍናተው በእግዚአብሔር መንገድ ውስጥ የሚሄዱ ሰዎች አይታክቱም ያለ ዋቀዩ ከሰው ርጅራታን ያለ ድካም ይሄዳሉ ደጠቢ መልኩ ያለ ችግር ይሄዳሉ ፈጥንተኮ ማለዴ መውጣትና መግባት ይሆንላቸዋል በውዳ ገሉዛን ይፍታ ታምኖ ሰማራሉ አማናኒቲ ከብለ እግዚአብሔር ይሁን ዋቀዩ ፍልፍናተው ለዛ ነው መዝሙረኛው ስናገር ካናፊ ባኒ ፋርስ ቻይሮ ልበቱ መዝሙር 124 ላይ ፋርሳ ኢባብ ደምራት ኢባብ ደምራት ኢባብ ደምያፈር ኦሬ እንደዚህ ላል አከስያ በእግዚአብሔር የምታመኑ ዋቀዩት ሪያማነን ለዘላለም እንደምኖር እንደ ጾን ተራራ ናቸው ላል በረበራን ካንጅራታናቁማ ቱሉት ጽዮኒቲ በእግዚአብሔር ታመኑ ዋቀዩ ከነማናታን እንደማይታወቅ ከን ቱሉ ይንሶቾ ለዘላለም እንደምኖር በረበራን ከንጅራ እንደ ጽዮን ተራራ ናቸው ይላል አካ ቱሉ ናኖ ጽዮኒቲ ሁኔታዎች ሰዎችን አያናውጡም ሃሎኒ ነሞታ እናሰን ዛሬ ወገኖች በእግዚአብሔር ላይ እንታመን አራ ፍሮተኮ ዋቀዩ ትኒያማ መታመኛችን እግዚአብሔር ይሁን አማንታገኝ ዋቀዩ እንደዛ ስናደርግ አከስ ይጎን የጉልበታችንን መታደስ ከእግዚአብሔር እናገኛለን አሪፈሙ ምነከኛ ዋቀውከቲ ነው የኛ ጉልበትን መታደሰው መስጥሩ ኡምኒከኛ ካንኒ አሪፈሙ ፈጽመን በሱ ላይ መደገፍ ነው ራወነ እሰትርከቹ ፈጽሞ ወደ በእግዚአብሔር ላይ ለምደገፉ ሰዎች ራወተኒ ወሪ ዋቀ የትልከታኒ እግዚአብሔር አይጥላቸው ዋቀይ ሳንንገቱ
እኔ አልተውም ያለው እግዚአብሔር አለቅም ያለው እግዚአብሔር በርሱ ለምደገፉት እግዚአብሔር አይለቃቸውም ወራ እዛ አማናታን ወቃዩን ገጥ ከሁኔታዎች በላይ እንሆናለን ሃሎታ ኦል ሁኔታዎች ለኛ አስቸጋሪ ሳይሆን ሃሎኒ ነው ትራክናቱ እንዳይን ከእግዚአብሔር ጋር ሲሆኑ መንገድ ነው የሚሆኑልን ወቃዩ ጀሮታ ነው ክራኑ ፍቶ ምክንያቱም የእግዚአብሔር ቃል ሲናገር ሰባምንሳ ግቢ ወቃዩ ረድበቱ በወጀብና በወረንፋስ ውስጥ እግዚአብሔር መንገድ አለው ይላል ለንሳ ቡቤግ ድት ዋጋ ከራቀ ባጀታ ለሰዎች መንገድ ከጠፋ ነሞተ ሏትዮ ለሰዎች መፍቴ በጠፋ ነሞተ ቡቄ ለእግዚአብሔር መፍቴ አይጠፋም ዋቀየ ቡቄ ራሙ በወጀብና በወረንፋስ ውስጥ መንገድ አለው ለንሳ ፊ ቡቤግ ሰዋቀ ከራቀ ዛሬ ዓለም በወጀብና በወረንፋስ ስትታመስ አማ ቢይ ለፋራ ወጀብና ወረንፋስ ለንሳ ቡቤ ራን ሮሰንጄ ከማጅርቱ እግዚአብሔር መንገድ አለው ዋቀዩ ከራቀ ለእግዚአብሔር ህዝብ መንገድ አለ ሰባ ዋቀዩ ዋቀው ከራቀ ለእግዚአብሔር ህዝብ መፍቴ አለ ሰምኒ ዋቀዩ ዴቢ ቀፋ ለእግዚአብሔር ህዝብ መፍቴ አለ ሰምኒ ዋቀዩ ዴቢ ቀፋ ሁልጊዜ መፍቴያችን ከእግዚአብሔር ዘንድ ነው የሮንዱማ አብድንገኛ ዋቀዩ ከብለ እግዚአብሔር ይሁን ዋቀዩ ልፈናተው ያምላካችን እግዚአብሔር ስም ብሩክ ይሁን መቃል ዋቀዩ ገኛ ከኔ ይፈማ እግዚአብሔርን በመተማመን እንጠብቅ ዋቀዩን አብድጅራን ይገን ሁልጊዜ ይሮንዱማ ማን እንጠብቅ ዋቀዩ ማል አሁንስ ተስፋይ ማን ነው ይላል ዳዊት አማ ሰብዲን ጓኙ ደጀራ ዳዊት እግዚአብሔር አይደለም ይላል ዋቀዩ ምትየዳ ተስፋችን እግዚአብሔር ነው አብድን ገኛ ዋቀዩ አምባ መጠጊያችን እግዚአብሔር ነው ካናብደኑ ዋቀዩ ከበለ እግዚአብሔር ይሁን ዋቀዩ ፍነጣው ስለዚህ በእግዚአብሔር ላይ እንታመን ካናፍስ ዋቀዩ ትኛማና የዛሬውን ፕሮግራም ሰገንታ ጉያራ ከዛሬ በዚህ ላይ እናበቃለን አስማራቴን አምና ጸልየን ካዳኔ እናጠቃለላለን ወልጥቀም ሰማይ ምድር ጌታ አባቶ ይተባረክ ይሄንን ቃል ባርክልኝ ቀድስልኝ አሜን ይሄንን ቃል ሰንቴናል በህይወት እንድንኖር እርዳን አሜን እግዚአብሔርን የሚጠባበቁ አይላችሁን ያድሳሉ ለጌታው ተናግሬያል አንተን በመጠባበቅ አይላችን ይታደስ አሜን አንተን በመጠባበቅ አይላችን ይታደስ አሜን በጌታ በኢየሱስ ክርስቶስም ስልጣን ቅማችንን ግዛችንን የሚበሉ ማንኛው የዲያብሎስ ታምጪ ኩባ በኢየሱስም በሳት እየተበላዩ በኢየሱስ ዘራፊዎች ነጣቂዎች መናፍስቶች ይቃጠሉ በጌታስም ስልጣን ይቃጠሉ ተስፋ አስቆራጮች የጨለማ መናፍስቶች በኢየሱስ ክርስቶስም ይቃጠሉ አሜን አፉሪ ዱከና አፉር ረብዲና መኩተጭስና አፉር ኢገር አንገላሰን አፉር ኢገፈጫሰን መቃ ኢየሱስ ክርስቶስ ይነጉበታን ደም አፍሳሽ መናፍስቶች ይቃጠሉ ደምን የሚያፈሱ ደምን የሚያፋሱ መናፍስቶች ይቃጠሉ ደም ጠጪ መናፍስቶች ይቃጠሉ በናዝሬቱ ጌታ ስም ስልጣን ገዳይ መናፍስቶች ይቃጠሉ አጥፊ መናፍስቶች ይቃጠሉ አፉሮኒ አጀዘን አፉሮትን ኢገር አንገላሰን ስከንዲ ፍሬካና ከሰኩበታን አሜን ድብንኩን ኤባብ ነጋፍ ጅሬኛ ኑፋታው አሜን ኤቃል ለአድማዳናችን ለጌታ እግዚአብሔር አምላኬው መፈሳችን ካንተ ጋር መኖራችን መንገድና ኡነት ይሁንልን አሜን ካንተ ጋር ያለ ተስፋችን አይቋረጥ አሜን ድካም ዝለት ከኛ ይራቅ አሜን ደደቢ ሙሉቅ ቡቱትን ራፈጋቱ አሜን ሲቲ አብደነ ሲቲ ቀበምነ በረከኛው እንደ ሲጅረካ ጅራኑ ነገርጋር አሜን ቦሎኒ ከኛ ድብ ከና ዳጋ ጅሬኛ ፈይና ፍይከማ ፍሳኒ ፈተው አሜን ኤኒን ቃል የሰሙ በሙሉ በክርስቶስ መፈታትና ማዳን ይሁንላችሁ አሜን በጌታ በኢየሱስም ይታደሱ እምነታቸው ይታደስ ጉልበታቸው ይታደስ ጤናቸው ይታደስ ነገራቸው በሙሉ ይታደስ አሜን ጅሬኝ ሳኒ ጋ ኢልሳኒ ካናሬ ፈሚያተው አሜን ኡምኒ ሳኒ ካናሬ ፈሚያተው አሜን ጅርብ ሳኒ ካናሬ ፈሚያተው አሜን ያዋቀ የጎፍተ ካናዱ ማንጎቶብ ሲያከለቱ አሜን ኤን ሁሉ ስለምታረክ ክብሩን ተግልለ ይውሰድ አሜን አሪ ዘመናችን ተረከብ ለወኔ ሁሉ ክብሩን ተግልለ ራስ ይውሰድ ዋንተ ሁሉ ማፈልፈነ ደቻ ሲፍረድ ሳፋ አወረገኛ ፈረድ አሜን በጌታ በኢየሱስ ስም አሜን በረከትን ተቀበሉ ኤፖፍረጣ የአብርሃም በረከት የአብርሃም የይስሐቅ በረከት የይስሐቅ የያዕቆብ በረከት የያዕቆብ የዮሴፍ በረከት የዮሴፍ የነቢያት በረከት የብራጆታ የሐዋርያት በረከት የብርጋሞታ የጌታ ኢየሱስ ክርስቶስ በረከት የብጎፍታ ኢየሱስ የመንፈስ ቅዱስ በረከት የብአፍሮጎ የመጨረሻ ዘመን በረከት የብበረቁማ የመንግስተ ሰማያት በረከት የብጅሬኛ በረበራ ከሁላችን ጋር ይሁን ሁንዱ መከየሰን ይወጅና እግዚአብሔር ተጠብቀን ዋቀዩን ዋይቁ እግዚአብሔር ፍይቱን ያብራልን ዋቀዩን ሰላሙን ይስጠን ነጋስኑ ፋላት አምላካችን እግዚአብሔር
እንደምባል ላይ ሳተኖ ከፊል ለፊታችን ይወጣ አካ አብዲያ ቦቦው ትንራቦ በአብ መቃባት በወልድ መቃልማ በመንፈስ ቅዱስ አካፍሮኩርኩ አንድ አምላክ ዋቀቶ ከዘላለም እስከ ዘላለም ድረስ ከትውል እስከ ትውል ድረስ አሜን አሜን ለሆኖ አሜን አሜን ከጀረመፊ እግዚአብሔር በፈቅድ ብንኖር ዋቀዩ ይጀሪው ይራኔ ሌላ ጊዜ እስከምንገናኝ ድረስ አንጉያብራንጋ ወለገሩቲ የእግዚአብሔር ጸጋ ይብዛላችሁ ይላል አያኒ ዋቆስኒ ፈባየቱ ጀቻ ሻሎም ብለን እንሰናበታችኋለን ሻሎም ጀነስ ማራቲራውና